ሰላም ዲናቹ ዲዩቲዩብ ቻናል ቤተሰቦች ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ Google Play አልሰራላላችሁ ወይም ላስቸግራችሁ ሰዎች አራት ምርጥ አፕሊኬሽኖችን አሳያችኋለሁ። እነዚህን አፖች ተጠቅማችሁ Google Play ላይ ያሉ ማንኛውንም አፕሊኬሽኖችን ማውረድ ትችላላችሁ። በተጨማሪም Google Play ላይ የሌሉ አፕሊኬሽኖችንና በተጨማሪም ክፍያ የሚጠይቁ አፕሊኬሽኖችን በነፃ ማግኘት ትችላላችሁ። ወደ አፖቹ ከመግባታችን በፊት ግን እንደዛሬው አይነት ጠቃሚ መረጃዎችን በየጊዜው ለማግኘት ዩቲዩብ ቻናልን Subscribe በማድረግ የደውል ምልክቷን መጫናችሁን አትርሱ። እንዲሁም ይህን ቪዲዮ ላይክ ማድረጋችሁ እንዳትረሱ። በግቤል እንደነገርኳችሁ ከጉግል ፕሌይ በተጨማሪ እንዳማራጭ እንተቀመባቸውን አራት አፕሊኬሽኖችን አሳያችኋለሁ። አፖቹንም ከጉግል ፕሌይ ላይ ስለማታገኛቸው መጨረሻ ላይ ከየት እንደምታገኛቸውም ነግራችኋለሁ። ወደ መጀመሪያው እናልፋለን። የመጀመሪያው አፕሊኬሽን ናይን አፕስ ይባላል። ብዙዎቻችሁ ታውቁታላችሁ ያስባለሁ። አፑን ከፍቷለን። አፑን ስትከፍቱት እንደዚህ ነው ይመጣላችሁ። እንደምታዩት አፕሊኬሽኖችን ዘርዝሮ አስቀምጦላችኋል። በፈልጋችሁት አይነት አፖችን ከዚህ ላይ ማውረድ ትችላላችሁ። ሌላው ደግሞ እንደምታዩት ከስር ካታጎሪዎች አሉ። ጌም ሚለው ጋር ስትሄዱ ጌሞችን በደረጃ ዘርዝሮ ያስቀምጥላችኋል። አፕ ሚለውንም ስትነኩ እንደዛው አፕሊኬሽኖችን በደረጃ ያስቀምጥላችኋል። ከዚህ ላይ ማውረድ ትችላላችሁ። ሌላው ደግሞ እንደምታዩት ከጎን ሚኒ አፕ የምትላለች ሚኒ ጌም ማለት እሱ ጋር በትንሽ ሳይዝ ያሉ ትናንሽ ጌሞችን ያስቀምጥላችኋል ማለት ነው። ከዚህ ላይ በቀላሉና በፍጥነት ማውረድ ትችላላችሁ ማለት ነው። ሌሎችም ብዙ ነገሮች አሉት። አፑን አውርዳችሁ ሞክሩት። አሁን ደግሞ ወደ ሁለተኛው አፕሊኬሽን እናልፋለን። ሁለተኛው አፕሊኬሽን APKP ይባላል። አብዛኞቻችሁ ታውቁታላችሁ እያስባለሁ። አፑን ስትከፍቱት እንደዚህ ይመጣላችኋል። እንደምታዩት ምርጥ ጌሞችንና አፕሊኬሽኖችን የያዘ አፕሊኬሽን ነው። ከዚህ ላይ በቀላሉ ማውረድ ትችላላችሁ ማለት ነው። Google Play ላይ ክፍያ የሚጠይቁ እንዲሁም VPN ተጠቅማችሁም ታወርዳችሁን አፕሊኬሽኖችን ከዚህ ላይ በቀላሉ እና በነፃ ማውረድ ትችላላችሁ ማለት ነው። ሁሉንም ከዚህ ላይ ማግኘት ትችላላችሁ። አፑን መጨረሻ ላይ ከየት እንደምታገኙት እነግራችኋለሁ። ምክንያቱም አፑን ከጉግል ፕሌይ ማውረድ ስለማትችሉ በቀላሉ የምታወርዱበትን ቦታ አሳያችኋለሁ። ሌላ ሁሉ የተደጋገመ ስለሆነ ነው። ምክንያቱም ናይን አፕስ ላይ እንዳያችሁት እዚህ ላይም ካታጎሪዎች አሉ። ከሱ ላይ በቀላሉ ማውረድ ትችላላችሁ ማለት ነው። ስለዚህ ወደ ቀጣዩ አፕሊኬሽን እናልፋለን። ሌላኛው አፕሊኬሽን ደግሞ ሃፒ ሞድ ይባላል። በጣም የሚገርም አፕሊኬሽን ነው። ብዙ ነገሮች አሉት። ከሌሎቹ አንጻር እሱ በጣም አሪፍ ነው። አፑን ስትከፍቱት እንደዚህ ይመጣላችኋል። እንደምታዩት እንደ ሌሎቹ እሱም በጣም ምርጥ አፕሊኬሽኖችን የያዘ አፕሊኬሽን ነው። ነገር ግን ይህ አፕሊኬሽን ከሌሎች ለየት የሚያደርገው እንደ ሌሎቹ ኖርማል አፖችን አይደለም የሚይዘው። ከስሙም እንደምትረዱት ሃፒ ሞድ ነው የሚለው። ሞድ የሆኑ አፕሊኬሽኖችም አንድ የያዘ ነው። ሞድ አፕሊኬሽን ማለት አፕሊኬሽኑ ካለው ነገር ወይም ለምሳሌ አንድ አፕሊኬሽን ፕሪሚየር ሞድ ያልተፈቀደ ከሆነ በክፍያ ከሆነ የሚከፈተው፣ እዚህ አፕሊኬሽን ላይ ግን ፕሪሚየር ሞዱ ኦን ተደርጎ ነው የሚኖርላችሁ ማለት ነው። ከዚህ ላይ በቀላሉ ያለ ክፍያ መጠቀም ትችላላችሁ። ለምሳሌ አንዱን አፕሊኬሽን ከፍቼ ላሳያችሁ። ለምሳሌ ይህንን ጌም ብትጮቱት ሳንቲም ለማግኘት ተለፋላችሁ። ነገር ግን በዚህ አፕሊኬሽን ስታወርዱ ሞድ ስለሆነ አንሊሚትድ ሳንቲም ይሰጣችኋል ማለት ነው። ይሄ ብቻ አይደለም፣ ከዚህ በፊት ያሳያችሁን አፕሊኬሽኖች በዚህ ብታወርዱ በቀላሉ ሳንቲም ማግኘት ትችላላችሁ ማለት ነው። ለምሳሌ ከዚህ በፊት ቶንሚ የሚል አፕሊኬሽን አሳይቻችሁ ነበረ። የሆነ ፓርቱ በክፍያ ነበረ የሚሰራው። ነገር ግን በዚህ አፕሊኬሽን በማውረድ ያ የክፍያ ፓርት እንዲቀርላችሁ ወይም ያለ ክፍያ እንዲሰራ ማድረግ ትችላላችሁ ማለት ነው። እንደምታዩት ቶንሚ የሚለውን አፕሊኬሽን ሞድ የሚለውን ከዚህ ላይ በቀላሉ በማውረድ ያለ ክፍያ መጠቀም ትችላላችሁ ማለት ነው። ኦሪጂናሉም ከፈለጋችሁ ከጎን ኦሪጂናል የሚል አለ። እሱን በመንካት ትክክለኛውን አፕሊኬሽን ማውረድ ትችላላችሁ ማለት ነው። ይሄ ብቻ አይደለም፣ አፕሊኬሽኑ በጣም ብዙ ነገሮች አሉት። አፕሊኬሽኑን አውርዳችሁ ሞክሩት። እንደነገርኳችሁ እነዚህን አፖች ከፕሌይ ስቶር ላይ ማግኘት አትችሉም። መጨረሻ ላይ ከየት እንደምታወርዷቸውም እነግራችኋለሁ ማለት ነው። ሌላው ደግሞ ሞድ የተደረገውን አፕሊኬሽን በመንካት ምኑ አንሎክ እንደተደረገ ማየት ትችላላችሁ። ለምሳሌ ይህን አፕሊኬሽን ስነካው እንደምታዩት ከስር ሞድ ኢንፎ የሚል አለ። ይህም ማለት ሞድ የተደረገው ምን ምኑ እንደሆነ ያሳየናል። እዚህ ጋር እንደምታዩት ፕሪሚየም አንሎክድ ይላል። እንደዚህ እያደረጋችሁ ማውረድ የምትፈልጉትን አፕሊኬሽን እየከፈታችሁ ማየት ትችላላችሁ ማለት ነው። በጣም በፍጥነት ነው የሚያወርድላችሁ። ጉግል ፔ ላይ የማታገኟቸውን አፕሊኬሽኖችም ታገኛላችሁ ማለት ነው። በተጨማሪም ለኢትዮጵያ የማይፈቅዱትንም ከዚህ ላይ በቀላሉ ማውረድ ትችላላችሁ ማለት ነው። ይሄ ሶስተኛው አፕሊኬሽን ነው። አሁን ደግሞ ወደ መጨረሻው አፕሊኬሽን እናልፋለን ማለት ነው። የመጨረሻውም አፕሊኬሽን ቴሌግራም ነው። ቴሌግራም ተጠቅመን እንዴት የሚገራርሙ አፕሊኬሽኖችን ማውረድ እንደምችል ከዚህ በፊት የሰራሁት ቪዲዮ አለ። እሱም ቪዲዮ በመመልከት እንዴት ማውረድ እንደምችሉ ማየት ትችላላችሁ ማለት ነው። የቪዲዮ ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ፣ እንዲሁም ኢንስክሪን ላይ የምታገኙት ይሆናል ማለት ነው። ከዛ ላይ በመመልከት
ማውረድ ትችላላችሁ ማለት ነው። ሌላው ደግሞ እዚህ ቪዲዮ ላይ ያሳዩችሁን ሁሉንም አፕሊኬሽኖችን ለማግኘት የቴሌግራም ቻናል ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ። ከቴሌግራም ላይ በቀላሉ አፕሊኬሽኖችን ማውረድ ትችላላችሁ ማለት ነው። በዛውም የቴሌግራም ቻናላችን ሰብስክራይብ ማድረጋችሁን አትርሱ። የተለያዩ አሪፍ አሪፍ መረጃዎችን በጽሁፍ እያደረስን ነው። በተጨማሪም ግሩፓችንን በመቀላቀል የፈለጋችሁትን ጥያቄ መጠየቅ ትችላላችሁ ማለት ነው። የዛሬው ቪዲዮን ይመስል ነበረ። ቪዲዮን ከወዳችሁት ላይክ፣ ሰብስክራይብ እና ሼር ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛል።